اسمعك يا جبريس لي قرقر نكيالي ملا في طفاي عليك صوت هاريك نقرا تكفلين كانوا مولاو رجع عندي باي كفل تاوران فواري جبال وشاك فواري جبال فواري تناكاش نو مالا تناكاش ايه بلا وي وقتوت من عمسري وقال عندي تدقفور واسمي نفس هتقولني وش نفس هتقولني وش ፕሬዝዳንት መንግስቱ ኃይለ ማርያም ቁመታቸው ለክቻ አለ ካካን ይባለው ይሄ እኮ አይዞ ካካም ይበል አላሳዘንሽም ወይኔ ምን ብለሽ ነበር ተጎዳ እናይኔ ሰላም ተብከለከን ኩልሽ ብቻ በማደሬ በጣም ቀላል ነው ሾው ማዝናይ ነው የምንገኘው ባባይ ቲቪ ነው ሃ ሁሉም ምርጥ ነው እዚህ የሚገኘው የምናካሄደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ባሌ እባላለሁኝ ዋሸው እንዴ ላይ እኖራለሁኝ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ ማርቆስ ውራሌ ሆኜ የኖ ዳንሴ የምታወቀው በዚህ ምላሴ እንዲ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ አሌክስ ምድረፎ ጋሪ ለተቀደጂ ነው ደሞ ፍርፍሩ እውነት አውርቻለሁ ለልኝም ደሞ ለዋሽ ነው አይ ሁሉም ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ባይ ቲቪ ነው ባይ ቲቪ ነው እጣብ የማን የላማ የሚባል ላማ ነው በረኛ አሁን እንደ ማርቆስ ድገማት እስቲ እናመሰግናለን ክብራችንና ክብራን ተመልካቾቻችን ዋሸው እንዴ ተጀምሯል በአባይ ቲቪ እንዲሁም በአባይ ቲቪ ዩቲዩብ ቻናል ፕሮግራማችንን እየተከታተላችሁ ላላችሁ በሙሉ ጥላውን ልፈነ ማርቆስ አሌክስ ፍልፍሉ እንዲሁም እኔ ደምሴ ቀጠሯችንን አክብረን ነው ተገኝተናል እዚህ ስቱዲዮአችን የተገኛችሁ ከሎሬት የኪነ ጥበብ ማሰልጠኛ ተቋም የመጣችሁ እንግዶቻችንን እጅግ አርገን እናመሰግናለን ፕሮግራማችን ዋሸው እንዴ ነው ተጀምሯል በቅድሚያ እንግዶቻችንን እንጋብዛለን ይቻላል አ ጥሌ ኖ በድሜ ነው እኛ አራኛ አርባዎቹ እሺ ዘጠናዎቹ እንዴት ታያቸዋላችሁ 90ዎቹ 80ዎቹ ዘጠናና 80ዎቹ 80ና 90 እንዴት ናችሁ ችሎታ አስተማማኝ ነው አይደለ እርሶ 63ቱን ታስናቀ ገብረየስ ሲዶ ስቶፕ ሬት ሲዶ እንደጓጓ ስራ ሲዶ በቃ በቃን በቃ አስሊየና ና 80ና 90ዎች ውስጥ እጅግ በጣም ካብርንባቸው ምርጥ ሙዚቀኞች መካከል አስኔ ሞቅ ያለ ጭብጨባ ያስገኝ። በእውነት አስኔ እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ ይህን ዘፈን አሁን ይህን ፕሮግራም በዩቲዩብ ለሚከታተሉት ያው ሙዚቃ ስለማይተላለፍ እስቲ ነኔ ሰናድሬ። ግን ከዛ በፊት ጥላሁን ሰናድሬ ማለት ምን ማለት ነው? ሰናድር ማለት ይኸውላችሁ የዝናር ነው የጀግኖች አባቶቻችን ከዝናራቸው ውጭ አይኖሩ። ሲተኙም ሲቆሙም ሲነሱም ዝናር መፍታት እንደ መሸነፍ ስለሚቆጠር እንደ ዝናሩ ነው ነይኔ ሰናድሬ የሚላት ስለዚህ አጨብጭቡለት በደም ጥንስማታ ትንሽ በልልን ካንተ ነይኔ ሰናድሬ ነይኔ ሰናድሬ ነይኔ ሰናድሬ ተብከነከን ኩልሽ ብቻ በማደሬ ነይኔ ሰመመኔ ነይኔ ሰናድሬ ነይኔ ሰናድሬ ነይኔ ሰናድሬ ተብከነከን ኩልሽ ብቻ በማደሬ ነይኔ ሰመመኔ ማርዬ ገላ የሚቀናሽ ቁጣ ማርዬ ገላ እንደ ዱር አንበሳ ማርዬ ገላ ምን አሳደርሽው ማርዬ ገላ የመውደድን ማሳ ማርዬ ገላ በፍረሽ ኮፍረሽ ማርዬ ገላን ዳሪው ልብየን ማርዬ ገላ ሶማዳር ያረክሽው ማርዬ ገላ የማይችለውን አፈር ልብላ
አስናቀ ገብረየስ ግጥምና ይሄኛው ዘፈን ግጥምና ዜማ የኔው አካሉ ነው የኔው አካሉ እንትና ዝምበላቸው ድፈቅ ዝምበላቸው ድፈቅ አው ግጥም አው በጣም በጣም የሚገርም አስኔ የክብረ መንግስት ልጅ ነው አው ክብረ አዶላ ነው ሌላ ስሙ የክብረ መንግስት አዶላ ወረዳ አው አዶላ ወረዳ ክብረ መንግስት ከተማ ይባላል ክብረ መንግስት አዶላ ሻኪሶ ሻኪሶ ወርቅ አው በወርቅ በወርቅ ቦታው ክብረ መንግስት በነገራችን ላይ ክብረ መንግስት ሻኪሶ አጠቃላይ አዶላ ነው የሚባለውና ድሮ አሁን ለምሳሌ አንድ ሰው እዚህ ጋር ስራ አጣው ምናምን ነገር ሲል ወይ በባህር ሊድ ወይ ልሰደር ነው የሚለው በፊት ግን አንድ ሰው ስራ ሲያጣ አዶላ ሄጀ ሰራ ነበር ሻኪ ዘይድ ያለው አዶላ አንሳቢላ ካፋ አዶላ አዶላ አንሳቢላ እዚህ ስለ ክብረ መንግስት ትንሽ ንገረን አዎ ክብረ መንግስት በጣም አሪፍ ሀገር ነች እጅግ ህዝቡ ጀስት የፒየር ቢየር ሰዎች ሀገር ነች ከሁሉም ሀገር መጥቶ እዛ ለወርቅ ስራ ምናምን እዛው ከተሙ እዛው እንትምኑ ይኖርበት በቃ የፍቅር ሀገር ነች ክብረ መንግስት አዎ ክብረ መንግስት ማለት አዎ ከሚነሳበት ቦታ አንተን የመሰለ ወርቅ ማግኝተናል ሌላ ማና ነው ክብረ መንግስት ብዙ አርቲስቶች ወጥተዋል አዎ እሺ ማን ማን ለምሳሌ መልካሙ ተበጀ መልካሙ መልካሙ ተበጀ እናቡሽ ዘለቀም ወደዛው አካባቢ ናቸው ደቦረና ምናምን ናቸው አዎ አዎ በጣም ደስ ብሎናል እናመሰግናለን እናመሰግናለን አስናቀ ገብረየስ ለተለያዩ ሰዎችም ግጥምና ዜማ ሰጥቷል ግጥምም ዜማም በተለይ ለላፎንቴኖቹ ለታደለው ማብረን ጓደኛ አስናቀ ገብረየስ ከዛ በተጨማሪ ለጸጋ የሸቱም አው ቡና አተነስቻለሁ አዳሬ መዚያው ምንጃር ነው አተነስቻለሁ አዳሬ ሄለን በሬ ለሄለን በሬ ባትኖርም ካጠገቢ ኔ እትለየኝም እኔ ሳይሃለው አንተስ ባታይኝ ለበርካታ ድምፃዎችም ድርሰት ሰርቷል አስኔ ጥሪያችንን አክብረ ስለመጣ እጅግ አድርገን አመሰግናለን ጋብዙ እንግዳችሁን እናንተ እንደነሱ አላችሁ በደረቃ አይደል እንደነሱ እንግዳ አላችሁ ግን አመል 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 ሞልዴ ሲበሳ ያምጣ አቤት ያዝለቀቅነው ደግሞ ናፍቆቱ ቀልብ ያሳጣኝ እንደ ንግግር ሲለኝ ንግግር እንቅያለኝ መላው ሲጠፋኝ አበሳላውቀ አባይ መውደድ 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 ጉሰራይ ሰራይ መውደድ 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 ጉሰራይ ሰራይ አረግ ሙደልያ ለመንገድ አቤት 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 ወዶ ሞተት የተለዩ ያፈቀሩ የናፈቀው ያሰሙሽ አረግ አረግ ይከተለው እንጂ አንድ በለሽ ሙደዴ ሁለት ሶስቴ ዳንደባሽ ቤቴ አራቴ በህይወቴ አምስት ስድስቴ ካላንተ ቤቴ ብሬ ሰባቴ ጎዝጎዝ ካንጀቴ ስምንት ዘጠኜ ካጋባልኝ አስሬ ፈለጋንቺ ዞሬ ዞሬ እንዳላይ ዛሬ ጥከጂ አባትና ልጅ ተገናኝተዋል። አባትና ልጅ እዝባ ቤት በኩል መጣ አባትየው አቅም ነበር ሰርፕራይዝ ያደረግነው ሰርፕራይዝ ያ ቢኒያም አስናቀ ስለመጣ እናመሰግናለን በጭብጨባ በቄ እውነት ነው አንዳንዴ የሯጭ ልጅ አምላጭ የሚባለው እውነት ስማ ደምስ ውስጥ ቢሮ ውስጥ ሆነን የኛን ግሩፕ እንግዲህ እንደዚህ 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 እናደርጋለን ስለ የሆነ ግን በሰው ልጅ በውስጥ መንፈስ ያለ ይመስለኛል ስለ ልጅ ያወራልኛል በእውነት እንግዳ መሆኑን ያው አልነገር ነው ታውቃለህ በፍጹም እንደ ግን ብዙ ሰዓት ስለ ቢኒያም ሲያወራኝ ነበር ከምሬ ነው በጣም አስኔ እንደ አቅበለን ቢኒያምን ያው በሚስጥር ነው ያመጣነው ሰርፕራይዝ አድርገናቸው አላባብና ልጅ ቢኒያም አስናቀ ገብረየስ ስለመጣና መሰግናለሁ በፋና ላምሮት ውድድር ላይ በጣም በዛ ነው የታወቀው አይደለ ቢኒ እስቲ ንገረን ስለ ፋና ላምሮት ውድድር ፋና ላምሮት በጣም አሪፍ ነበር በጣም እዛ ላይ ነው የተወዳደርኩት አሪፍ ሲዝን ነበር እኛም ቆንጆ ነበር በጣም ያኔ ሰናድሬን ደግሞ በጣም ሰው ወዶ ነው አዎ ሰው ወዶታል እስቲ ካንተ ደግሞ እንስማ እኔ ሰናድሬ
በተቃራኒ ያለ ቡድን በሳቅ ያዋዛ መስቀለኛ ጥያቄ ጠይቃቸውና እነት ወይ ሙሸት መሆኑን ያጣራል መልስ ይመልሳል ካወቀው ነጥቡን ያገኛል ካላወቀው ደግሞ ታሪኩን ላወራው ቡድን ነጥቡ ይሰጣል ማለት ነው ዋሽው እንደ ተጀምሯል ማርቆስ ወይ ታሪክ ንገረ አረ ነገር ደስ ብሏል ካስኒ ያጠገብ በጣም እንዴ በጣም ነው ሙድ እነት በጣም አስኒ ዘፈኖቹ በዛ ላይ ናይት ክለብ ውስጥ ገለበጠለታለሁ ምን እኔ በጣም ስለምወደው አስሬንም ወደው ስብእናው ሌላው ደግሞ የሚገርም መድረክ ላይ በቃ ፐርፌክት ነው ሁሌ እኛ ደግሞ ምርጥ ሙዚቀኛ ምንለው በቪዲዮ ከሚሰራው ውጪ መድረክ ላይ አክቲቭ ድምጹም ባሪው ጉልበቱም ፓወሩ ምርጥ የሆነ ሰው እኔ በጣም አስኔ ወደዋል ሁላችንም በዛ ላይ ተጫዋች ነው በኋላ ደግሞ በደንብ ያሰማል አዎ በዛ ላይ ተጫዋች ነው ከዛ በኋላ በመቀጠል አንድ የመንግስት ባለ ስልጣን በጠረባ ጠያለሁ እኔ ደስ መሳቆ ጀምራለሁ እሺ እንዴ የሀገር ባለ ስልጣን የኢትዮጵያ የኛ አዎ በጠረባ ግዚኦ ጠይቅ ፍርፍር አታ እንደውም ስማቸው ሊጠራ ነበር ለቴሌቪዥን ይከብዳል ብለን ይተው አረ እሺ ተው አረ ለምን ይከብዳል እንደ ከብድ ፍላት አርጋ እጣረ ጠይቀል አይ ቤት ቢሊያም አይዞሽ ትልቅ ሰዎች መስሎ ነው እንዴ አባት ብቻ ነው አይ ስልጣኑ የድርዳኛ ምትባለ ስልጣን ነው አይደለም የኢትዮጵያ የትን የጣልካቸው በጠረባ እ ጠይዋለው ነው ጠይዋቸዋል እኔ ጠያቸዋል የጤና ቡድን ስትጫወቱ ነው? አረ አይደል? የትር የጣልካቸው? እ? የት? ሜዳ ላይ። እ? ሜዳ ላይ። ሜዳ ላይ? አዎ። እንዲህ በጠረባ? አዎ። ታወቅታቸው እንዳይሆን። እንደ ሾክ ተጭነው እንዳይሆን። አሳየው። አይ ተው። ምን አሉ ከዛ? እ? ምን አሉ ከዛ? አሁን ነው። ምን አሉ እኔ ምን ከዛ በኋላማ እሳቸው እስከሚነሱ ድረስ እኔ ራሴን አላቀም። ሳቸውን ጥለ ፈርቼ ቀድሞ ያነሱኝ ይሆን ብዬ ግን እንደውም አየር ላይ አንድ ስንት አንድ 13 ሜትር ይሆናል ሳፍ ያመሰግናለሁ ተነጋገሩ ያንተ ዳፋኛ ጋር ስማ ጥሏት ሳቸው ለምን መሰለ ባለስልጣን ካርቲስት አልተጫወተ እሱ ናጢ ነው የሚመጣው ይሄ እኮ ያኔ ሊሆን ይችላል ሳቸውን በጠረባ በጠረባ አውቆ አይሆንማ አውቆማ ራሱንም አይጠብቅ አይ ታው እኔ አይ ምን ይመስላል እስቢኝ እንግዳ ነው ለቤቱ እንግዳ ለግምቱም ለምን የማይመች መጫወቱን እናውቃለን ግን ሳቸውን በጠረባ አይመጣ በጠረባ እኮ አጋጣሚ ልትመጣ ትችላለህ አይደለም ባለፈው ኳስ ሊመጡ ሲል የባለ ስልጣን አብረን ተጫውተን ተዘጋጅቼበት እና ዲመቱ ሲሉ እንደውም በዚህ ጋመቶ ይችላል ተቀራኝ ቡድን ነው ከለልኩት ብሎ ነው እንደዚህ ይዟል እስኮተቆት አዎ ይሄንን አስቦ ነው ሊመጣቸው አይችልም አሌክስ ምን አለ እኔ በሁለታቸው ሐሳብ ግን ሊመጣቸው አይችልም ውሸት ነው ሊመጣቸው አለም አወራሩ ሊሆን ይችላል አይ እኔ ውሸት ፋስ ላይ ሊመጣቸው ይችላል እኮ እኔ ውሸት ባይ ነኝ አዎ ውሸት አሌክስ ብቻዬን እውነት ነው እሺ በቃ ማርቆስ ከፍተኛ ባለ ስልጣን በጠረባ ጥያቸዋል አለውን ፍርፍሩ ቢኒና አሌክሶ ባብላጫ ድምጽ ውሸት ነው ብለዋል አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው ውሸት ነው የቀሰት የሆነ ሰው ጉርፈልቷል ጉርፈልቷል በጠረባ ይመጣል ለሳቸው ክብር ጥሯል እውነት ነው ማርቆስ እና መሰግደው እውነት ነው ዋው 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 መሲያ አብራራለን እስቲ አብራራለን ማርቆስ በጣም ኮሜዲያን ናችሁ እነት በጣም ኮሜዲያን ስለ ተጫዋች ናችሁ ጨዋታ ያጫው ባለ ስልጣንና አርቲስቶች ለታላቁ ዳሴ ግድብ ኳስ አልተጫወቱ ከዛ በኋላ እየተጫወቱ ይያለ
አንድ ኳስ ተጫዋች በረኛ ነበርኩ እኔ በረኛ ነበርኩ አንድ ተጫዋች እኝም ባለ ስልጣን ልክ ደረሰባቸውና ኳሱን ወዲያው ቀጥ አርጎ ጋሽ በለጭ ለለፎት ይላቸዋል አይ በጣፌ በኩል ለፋሉት አንድ እኔ ደግሞ እኝም ባለ ስልጣን በረኛ ስለነበርኩ በሸርተቴ ከጣልኳቸው በኋላ በጣም ጉዙፍም ስለሆኑ ደንግጬ አንገሉ ስር ቢያንስ 10 ደቂቃ ተኝቻለሁ አባዱን ለገመዳናችሁ አባቴና የዳሴ ግድብ የታላቁ ዳሴ ግድብ አንደኛ አመት ሁለተኛ አመት ግን ያው በረኛ ስለሆንኩ በስተት ነው ሸርተቴ ገብቼ በስተታት በላውርታል ሰላም አራል ተሳስቶ ነው የሰነዘር በባሪ ታያ ዳውሰግናለን ለማንኛውም የጥላውን ለማንኛውም የጥላሁን ያስኒና የማርቆስ ቡድን 1-0 እየመሩ ነው። 1-0 ማርክ በጣም እናመሰግናለን። አሌክሶ ታሪክ ነገር ተከፍሎኝ ቀኑ ሙሉ አውርቻለሁ። እንዴ ባይከፈል ታወራለህ? እንዴ ምን ያክል ተከፍሎ? አስኒ ባይከፈል ታወራለህ? በጣም በጣም ሙሉ አውርቻለሁ። የጠየቀ ማስቆይ ምን ያክል ተከፍሎ? አይ ቁጥሩን ብቻ የሚገም በቂ ክፍያ ተከፈለ። ቁጥሩ የለውም እንዴ? ብር ብር አለው አለው ማን አጥራ አን ሸፍነው ነው ሰጡ ሸፍነው ነው ሰጡ እንደዚህ ሰጡ እንደ ጉቦ እንደ ጉቦ ሰጡ። እንት ያያለኝ ወይ ቀን ማለት 24 ሰዓት እና ምን አለ ኖክ አንተ ቀን ብለስ ቁጥር ለሊትን ቁጥር ተቃል 24 ሰዓት ነው አንድ ቀኑ ሙሉ አንድ ቀንና ቀን የተለያየ በመሃል ለሽንት ምናምን ወጣ ገባ ብለሃል የዛንሳ ማን ነበር የሚያወራል? ለሽንት ወጣል መኪና ላይ ነው። አረፍተ ሰጥቶ መኪና ላይ ነው። ስታንድ አፕ ኮሜዲ ነው መኪና ላይ ነው እንዴ? እንደው ምን ያህል ኪሎ ሜትር አወራ? እኔ ከጠዋቱ 2 ሰዓት ተኩል እሺ ከምሽቱ 12 ሰዓት ተኩል ከ20 በቃ 12 ተኩል ድረስ በዘፈን ቢሆን ስንት ካሴት ይወጣል? ይሄን 5 ደቂቃ 10 ደቂቃ አረፍ ያለው 10 ካሴት ይወጣል። ውሃ እየጠጣህ ነው ወይስ በደንብ? አዎ ውሃ ጠጣለሁ። ለሽንት ወጣል ነው አናውንስ ያረኩ ነው ቅስቀሳ ያሳ ስንት ጊዜ ለሽንት ይላል? እኔ አላውቀውም። ፓርላማ ነው እንዴ? በቦኖ ነው ፓርላማ ነው እንዴ? ድምጽ አልተዘጋም? አልተዘጋም። ሌላ ጊዜም ሰርቼ አቃለሁ። ስራ ብዛት አቀስቀሳ ሰርቼ አቃለሁ። ወሰን ወሰን ተነጋገሩ። አስኒ ምን ይመስላል? ቀኑ ሙሉ ተቀድጄ ያለው እኮ ነው መኪና ውስጥ። አረውነት ይኸውልህ፣ ያኔ እኔ በቅቅል የታዋቂ ዘፋኞችን ማስታወቂያ ባይሱዙ መኪና ላይ የተወዳጁ አድምጻ ይብስ ተጥሩና በያስተውቂያ ነው። አንተ ቆቀኑ ቀኑ እንደለሽንት ወርጃለሁ ለመሳመን አመላ መኪና ውስጥ ነው። እውነት ነው ግን እውነት ነው። አዎ ግዴል ማለት አይመስለኝም። አረ ያኔ ሰር እኔ ለምሳሌ ቀኑ ሙሉ የህብስትን የሃይማኖት ግርማን ካሴት ቀኑ ሙሉ አስተውቀላል ያልተሸጠው እኔ ቀኑን ሙሉ የሚችልም ሰውነትም ያለ አይመስለኝም። ሁለተኛ ጊነስ ላይ መመዝገብ ነው። ቀኑ ሙሉ አውርቻለሁ እኮ ነው። ልጁ የሚተዳደረው በማውራት ነው አይደለም? እንደሱ አይደለም እያልኩ ያለው ረፍት ይፈልጋል ሰውነት ራሱ። እሺ እኔ እውነት ፍየ አሁን አንተ ራሱ ቀኑ ሙሉ አውራጅ እኔ እውነት ከኔ ተለያየ። እሺ እኔ እውነት እና መኪናው እኔ ውሸት ውሸት አስኔ ምናል እኔ ውሸት ውሸት በቃ አስኔ ካለ በአብላጫ ድምጽ ውሸት ነው ብለዋል። ውሸት ነው ብለዋል። አሌክሶ ተከፍሎ ቀኑ ሙሉ አውርቻለሁ ያለውን ጥላሁን ልፈነ አስኔና ማርቆስ ባብላጫ ድምጽ ውሸት ነው ብለዋል። አሁን አሌክሶ ያወራው ነገር እውነት ነው ውሸት ነው? ሁለት ቀን ውሸት ነው? ይቅርታ ማሩ ማር ክብራትና ክብራን ተመርካቾቻችን አድብት ወጣ ሊሆን ይወጣ በፕሮግራማችን አድብት ወጣ ሊሆን ይወጣ ይታያል ይያል እንትና ምክንያቱም ሰውነት እንዴት ይችላል አንድ ቀን ዘራ እንኳን ቢሆን ይሰራል። እኔ ሰርቻ ቃል ምንም ተረተረ ሰርቻ ቃል ሳታርፍ አዎ ይሰራል። እኔ ከአስር ቀን በላይ ባዛር አስተውቀኝ አናውንስ ታረግ ልኮ ጮሆ ነው ምትናገር? አዎ ምንም አትሆን ቢዘጋስ ምንም አሁን ለማለት አትችልማ። ምንም አትሆን በየቀኑ አናውንስ እንትና ያለሽ ማለት እኔ 15 ቀን ሰርቻቃል። በጣም ሁሌ እያረፍክ ነው። እኔ ሐዋሳ አይቻለሁ ግን እያረፍክ ነው። አላርፍም። ያው ጠዋቱ ለሳ ቆይ እንደውም ጠዋት 3 ሰዓት እንነሳለን እስከ 5 ሰዓት ድረስ ትቀሰቅሳለህ። ከዛ ቅቅል ነው የምጠጣው
ቢኒ በነገራችን ላይ ከድምጽ አይነቱ ማሻገር በጣም ተጫዋች ነው። አስኒ አይደል? ቤት ውስጥ ያስቀጫዋል? ያጫውታል፣ ይጫውታል። አዎ፣ እስቲ እንደው አንድ ገጠመኝ ንገረኝ። አንድ ትዝ ይልሃል እንትን ብሎ እንሽ አማ ማርጉት ነበር እና አስኒ ጠዋት ፀሐይ ሞቀኝ ከክለብ በጠዋት መጥቼ ፏሪጅ ይባላል ውሻችን ፏሪጅ ይባላል። አዎ፣ ፏሪጅ ተናካሽ ነው ማለት ተናካሽ። እና እሱ ዘቁጭ ፀሐይ ሞቀ ምናምን እና በጠዋት መጥቼ ለሷሪ አጥንት ምናምን ሰጠው እየበላ ወይ ወክቶት ምናምን መሰለኝ ቋቃል እና ቋቅ እንደዚህ ወደ ላይ ሲለው እንዲህ ተደግፎ ነው አስኝ ነብሰ ጡር ነው ውሻ ነብሰ ጡር ነው ወሚት ነው ማረግ አረም ነው ሌላ ደግሞ ታማሪ አይ ምን ሷሪ ማሪ ስለምን እሱ ነው በጣም ይጮት እሱ ስለቤቱ ስለቤቱ ታልኩ ያስታውቁ አዎ ሹማ እንትን ነው አሬ እዛ ቀን እንዲው ከክለብ አለ በጧት ገብቼ ተኝቼ ነውና ልምድ አላችሁ አሁን ቤት እኔ ይቻለኝ መጨረሻ ልጅ የማዘር ምሽየም ትመጣለች ምናምን ዝም ብላ በቃ ይመውራት እና ያው እንቅልፍ ልብ ላይ አይደለ እና በምን ምክንያት እንደሆነ አላውቅም ግን በጣም ደስ ብሎታልና ፊኒዬ እንደዚህ እንደዚህ አብሽ እንትን ምን አድርገው ትለይ ማን ይያልኩ እየሰሙት እና በቁም ነገር አወራኝና ብሞት የማይቆጨኝ ማለት እንዴ ምን ሆነ ነው አስኔ እኔ መሰለ ቤት ሰርተ ሽንት ቤት ሳይወላል ወጥልኛል ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። መጀመሪያ የምንጋብዘው የፍልፍሉ የቢኒንና የአሌክሶን እንግዳ ይሆናል። ሰላም አቢን ወደ መድረክ እንጋብዛለን። ሰላም ማርቆስ ወይ አማኑኤል ላንተ ምንድነው? አማና ሳይክል ኡስማኖ ሳይክል አከራይ ነው በሬል ሳይክል አከራይ። እሺ አስኔ አማኑኤል ላንተ ምንድነው? አማኔ ለኔ ጫማዬን የሚጠርግልኝ በጣም ጥሩ ልጅ። እሺ አንዳንዴ አባት እንዲያረጋ ጥላሁን አማኔ ላንተ ምንድነው? እኔ ቅርብ ጊዜ ነው አንድ ወር ሆነናል ከተዋወቅን፣ ግን ጭውት እንዲሰራ እኔ ጋር ጠየቀኝ። ከዛ ፈልጌ ስክሪፕት ሰጣለሁ ብዬ ስክሪፕት ሰጥቼ እያጠናል። አሁን ያልከውን ነው የሰጠኸው? አይ አይደለም ሌላ። እሺ አማኔልን ማርቆስ ሳይክል አከራይ ብሏል። አስኔ ደግሞ ጫማ ይጠርግልኛል ብሏል። ጥላሁን ደግሞ ጭውውት ሊሰራ ስክሪፕት ያስጠናውት ነው ብሏል። ጠይቋቸው። ከአንድ ወር በፊት ነው ያወቀው? አዎ አንድ ወር። አዎ የትኛውን ጭውውት? እዚህ እኮ ነው፣ እዚህ ቤት ነው የተዋወቅኩ። አዎ የትኛውን ልታሰር? የትኛውን ጭውውት? ጭውውት አዲስ ጭውውት እኮ። ምን ምን የሚለው? ጎባጣው ትዳሬ ጫማዬን እዛው እኔ አካባቢ የሚጠርግልኝ። የት? ሰፈሬ ማለት ነው። እኮ የት? ኮልፌ። ኮልፌ ምኑ ጋ? ኮልፌ 18 እኮ። ስንት ብር ነው የሚጠርግልኝ ጫማ? 10 ብር የሚያከራየውን አላውቅም። እኔ ግን ሁለት ሳይክል ገዝቼ ልታለሁ ያገለገለ ከፒያስ አዲስ ውድ ነው አልችልም።
ቢኒ ጠይቃቸው ጥላ ከጥላውን ጀምር ያው ጥሌንና እሱ ነው ጠይቀው እሺ ማለት ለምን እንደ ማጠይቀው ማን ለምን ነው ማጠይቀው አታመማ ምን ጠይቀዋል ጫማ አስተረጋ ወቀት እሺ አለ ስለሚተዋወቁ እሺ ጥላውን ጥልዬ መቼ ነው ታወቃችሁት ማለት አንድ ወር ይሆናል እዚሁ ቤት እዚሁ ኦዲየንስ ምን አይነት ፕሮግራም እየሰራ አንተ ተምታው ነው አንተ ጠየቀኝ ሲጠይቀኝ ጭውት የመስራት ፍላጎት አለኝ ቲያትር ክበባት ነው መስራው ባክን ሲለኝ ጭውት አገኘው ለሱ የሚሆነውን ጭውት አገንጄ ከስክሪፕት ሰጠው ጎባጣው ተዳሪ ግን ወደ ፊልም ለመቀየር አላሰባችሁ ምንም አላሰባችሁ ተዳሩ ቢኒ ጠይቅ ማርቆስን 54 መጠይቅ ይሄ ወይ ወይ አሎ ሳይከን ስንት ነው ገዛ ሁለት ሳይክ ቢኒ ለምን እሱንም ጠይቅ እንጂ ዋይ አምሳራቷን አንዴ ፈልጋለሁ አይ ቅቢን ምንም ችግር ማን ነው ሰው ለጨርሽ አይ ጨርሰን ሰሙ ማን ነው እኔ ወሰንኩ ተነጋገሩ ወስኑ አይደል አምሳራት አምሳራት ማርቆስ ወደፊት እሱ አድጎ የሚወልደው ልጅ ስም ያቃል አቆ ያዛስ ስለዚህ ማርቆስ ወስኑ ማርቆስ ማርቆስ እሺ አማኑኤልን ማርቆስ ሳይክል አከራይ ነው ብሏል አስናቀ ጫማ የጠረገልኝ ነው ብሏል ጥላሁን ጎባጣው ተዳሬ ይጽፋል ኢንስክሪፕት ልጅ ራስ ፋዛከ ምንገራ አይዞ እንዴ ነው ትለምዳቸዋል አይዞ ሚያነው ልጅ እንዳይባል ጎባጣው ተዳሬ ጆበደና ነገር ቢቃኝ አጣፋሪ ሳግቦታ ጎባጣው ተዳሬ ምን አይነት አይ ስራው እንደዚህ ጎበጠለ ታስክሪፕት ዛ የታሪክ ዘታለ ታዲያ ለማንኛውም ማርቆስ ነው ብለዋል አረ አማኑኤል አይዞ እንደናል እንደና እግዚአብሔር ሙሉ ስም ነገር አማኑኤል አስጨናቂ ይባላል አማኑኤል አስጨናቂ ይባላል ከስ ጎባጣው ተዳሪ ከጥላሁን ካስናቀና ከማርቆስ ትክክሉን ያወራው ማነው ሶስታችሁ ጋር ግንኙነት ያለው ሶስቱም ጋር ግንኙነት ያለው ስለራስህና ስለ ትምህርት ቤት ነገር አለ ሎሬት የቲያትር ተማሪ ነኝ ቲያትር ነው የምትማረው ሎሬት ምን ያህል ጊዜ ሆነ ከጀመርክ አንድ ወር ነው እንግዲህ ወደፊት እንዳለው ቆንጆ ጭውውቶችና ቆንጆ ድራማዎች ላይ እናገኛለን በርታለን እናመሰግናለን አማኑኤል ዋው አጉጣችሁ ሸወዳችሁ በጎባጣ ነው ዛሬ አሸነፍናችሁ ወይ ጥላው በማንኛውም ዛሬ አልተቻሉ ጥላውን ያስነና ያስነን ይዘን የማርቆስ ይመስገን እሺ በማንኛውም ስካውን ባለው ነጥብ የጥላውን ያስነና የማርቆስ ቡድን 3 ለ1 እየመሩ ነው ያው አንድ ነጥብ ይሁን ይቀድም ስለተሰጠ ማለት ነው ደምስ እኛ በጣም እንግዲህ የመራናቸው ነው በዛ ላይ ነጥብም እየሰጠናቸው ነው ከነጥቡ በተጨማሪ ደግሞ ምርጥ ድምጽ ስላለ እንደው አስነን የሁሉም ባገር ነው የሚለው የጥላውን በጣም ደግሞ ከሀገር በላይስ ምን አለ በጣም ሳቅ ፈገግታ ደስታ ሁሌ ምን ነው ሀገር በነጻነት ኮርታ ስትኖር ነው እስኪ ይበልልን አይደል አዎ አዴ በዛ ላይ ሲያምርበት ቆማለን ሳፈ ደስታ ደስታ ሁሌ የምናየው ሁሌ የምናየው ዳንደረንደን ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው ዳ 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
ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው በሀገር ነው ሰፌ ገታ ደስታ ሁሌ የምናየው ሁሌ የምናየው ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባ ትርጉሙ ሁሉም ባገር ነው ምን ይሁን በቃ ጨረሰባ አረ እኔ ነኝ ወለድኩት በኋላ እኔ ነኝ ወለድኩት እንጂ አምናለሁ ይሄን ዘፈን በባህል ምሽት ቶቶት ላይ ሲሰራው የሚገርመኝ እየበላ ያለ ሰው ከመሬት ይነሳ ምን ያህል ኢትዮጵያ ሀገሩ እንደሚወድ ነው ሀገራችንን ሰላም ያርግልን አሜን አሜን ወደ ዋሻው እንደነመለስ አስኔ ታሪክ ንገራቸው ፕሬዝዳንት መንግስቱ ኃይለ ማርያም ቁመታቸው ለክቻ እንግዲህ በኪሎ ሜትር አይደለም የት ነው የት ነው የለካቸው ነው የለካቸው ሰንዳፋ አብራቸው ቆመ እንዴ ባሪየ ይያሉ በደንብ ቆመ ያው ያው ወታደር ነገር ያው ሳቸው ሲኖሩ ትንቀጠቀጣል አባዬ የሳቸው ካንዲ ሆነ ተከቻን እንዲያዩ በደንብ ነው የለካቸው በሴንቲሜትር እንዲህ ብለህ መቼም አይደለም ኖ ተስማ ተጠንቀቀነ ታቋል ሴንቲሜትር ነው አባዬ ምን አሉ ከፋር ቆሙ አይደለም አይናቸው ነግረጠሩብኝ እንጂ አሁን ማለት ነው እንዲህ ስትለካቸው ገብቷቸው በሚገባ ገብቷቸው ለምን አጠገባቸው ቆምክ እኔ እሳቸው መተው ቆሙ እንጂ ያልቆምኩ አሃ አንተ ጋር አዎ እሱ በሰራ ሊያከብሩ ይችላል እሱ ጥሩ ነውና ጠይቁ አይ አይዞ አይዞ ካጥም ይበለ አሌክስ ወታደር ነበርክ ወታደር ነበርክ ፖሊስ ነበርክ እንደዚህ አንድ ባንድ ነገር የሆነ ራሱ ሰው ይየው ነው አንድ የክብር ዘበኛ የቤተ መንግስት ክብር ዘበኛ ነውና ትንሽ አንዳንድ ሰዎች አይምሯቸው ላይ የሚያስቡት ነገር መደበቅ አይችሉም ያው የሚያስቡት ነገር ባፋቸው ያወራሉ እና የክብር ዘብ እንደዚህ ብለው መንግስቱ ያለፈ ይሄን ያሰባም ልጦት ባሪያው አላለም ያሰበውን ነው ባሪያው አይደል ተይዞ ነበር በኋላ ላይ ግን ሰውየው ራሱ ነው ያወራው ያስኔ እኮ በሜትር ነው አይዛ ወታደር ቤት ምን ነበር አላፊነት እኔ ሰፈት ላይ ነው ተመደብኩ መታሪ ነው እኔ መታሪ ነኝ ጌታ ለሁለት ነው እንደ ዘመታችሁ አይደለም አግሮይ ነው አይደል መታሪ አኛ ተነጋገሩ እኔ ከዚምባብዌ ህዝብ ጋር አግጣላኝ ተነጋገሩ እማይ ያ አጥያባተን ባልታው ዛሬ ተለየም ከመጣ ምን አላችሁ አይ ያው እንዴ ምን አላችሁ ተጸጸተ አይ ሁለት ለመናገር ወራጅ አለ ወራጅ አለ እሱ አው ወራጅ አለ እንግዲህ ኮንታክት ሊኖር ይችላል አሁን እሳቸው በሚመጡበት ሰዓት ላይ ስራ ምናምን ሊኖር ይችላል ከዚህ ጨዋታ በፊት ወራጅ አለን አየር ኃይል ደብረዘይት የዘፈንከው እሳቸው በነበሩ እስቲ ንገረን እሱ ታሪክ እንዴት እሱ ታሪክ አየር ኃይል ግራውንድ ቴክኒሺያን ይመረቅ ነበር በዛ ሰዓት ፖሊስ ኦርኬስትራ ተጠብቆ ነበር እዛ አንተ ፖሊስ ኦርኬስትራ ነበር እዛ ነበር እና ወራጅ አለ የሚል ገና ካሴት ላይ እንትን አላለም ግን እዛ መስሪያ ቤት እንሰራው ነበር እና እንትሩ ላይ በቃ ታሪኩ ልጅቷን ታክሲ ውስጥ አግኝቼ ምናምን እንደዚህ እንትን እያልኩ ትንሽ በለለ ትንሽ እራልቻልኩም አለች እራልቻልኩም ሾፌር ወራጅ አለ
ወራጅ ወራጅ አውቁታ ወራጅ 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 አለ ሾፌር ወራጅ አለ የሚለው እና በአጋጣሚ እሳቸው ለማስመረቅ መጥተው ነበር እዛ አንተ ደብረዘይት ማለት ነው። አሁን ከዛ በኋላ እቺ ዘፈን በዛን ሰዓት 82 ምናን አካባቢ ነው ያለው ዲወርዱ ነው የሚባል ጉንጉንታ ምናምን ነበር በዛን ሰዓት። አሁን ከዛ የክፍላችን ኃላፊ ወንድ ሊቀመቋስኛ ከክፍል ሊቀመቋስ ክላክሱን ከፍ አድርገው ከፍ አድርገው ሳቸው ቁጭ ብሏል። እና ይሄን ሰምተው ያሉት እንትኑ እንዳይሰማ ይሰራ ወራጅ ሲባል ይሄ የመኪና ክላክስ የለም ክላክሱ ቢ ሆና ይላል ያው እንዳይሰማ ነው። ለዛ ከተሰማ ትወርዳታለህ። እና ከዛ ከጨረስን በኋላ እሳቸው ምንም በደንብም አልገባቸውም መሰለኝ ተነስተው ሄዱ። ከሄዱ በኋላ ማን አባክ ነው የሚወርደው በማን ላይ ቆመሽ ማንን ታመልሽ የክፍሉ አላፊ መጣ። አረ ይሄውና ግጥሙ እንደዚህ ከላይ እስከታች ግጥሙን ጽፌ ማለት አስረዳዋቸው። ስማ አንድ ቃል እንደምን እንደሚሰልጠር ታውቃለህ? እንደውም ስላልሰማ ነው ቢሰማ ኖሮ ትወርድ ነበር። ይሄ ነገር ግን ከሜትሩ ጋር አይገናኝም። አዎ አይገናኝም። ሜትሩ ጋር አውሮ ስኑልንሽ ያው ወስኑ ወስኑ ተነጋገሩ። አይ ለኔ እውነት ነው። እውነት ነው። እኔም እንደዛ ወታደሩ እየጠየቁ ለዛ አዎ ሊሆን ስማ ከርቀትም ቢሆን ይለካካ ይችላል። ያው አጣፍቷታል ጨዋታው ለካው ምናምን አጣፍቷታል። ያው ትንሽ ፍስቃላት አዎ እውነት እውነት። እሺ አስኔ ጓድ መንግስቱ ኃይለ ማርያምን ለክቻቸዋለሁ ያለውን ፍልፍሉ ቢኒና አሌክሶ እውነት ነው ብለዋል። አሁን አስኔ ያወራው ነገር እውነት ነው ውሸት ነው? ታሪኩን ንገረን አስኔ። ታሪኩ ሰንዳፋ ነው። ካሌቶች ይመረቁ ነበር። ፖሊስ ኦርኬስትራ ደግሞ እኛ ሚኒቴር ለብሰን ያው እሳቸው ይመጣሉ ቢመጡም ባይመጡም ሚኒቴር ለብሰን እንሄዳለን። እና እዛን ሰዓት እሳቸው እንትን ሊሉ ሰልፉን ሊገወኙ ሲገቡ እኛም ከስታፍ ጋር አብረን ተሰልፈናል። እና እየጎበኙ እያለ አጠገቤ ሲደርሱ እኩል ለን በቃ ወታችን እኩል እንዲህ የሚያስፈሩ ሰውዬ እንደዚያችን ናቸው። ያው በጣም ጠንካራ ናቸው እንትን ያሉ በቃ ፈርጠም ያሉ ምናምን በቃ ጀስት ላይክ ዩ እንዳንተ። እንደው ግን ስንት ሜትር ይሆናሉ እሳቸው? ሜትር ከ60 ይሆናል። ያው አንተ ከ60 ነህ ማለት ነው። ሜትር ከ60 ናቸው። እሺ ወደ ቢኒ ልምጣ። ታሪክ ንገረን አባቴ። ታሪክ እንዳትሽ መድረክ ላይ ተስሜ ዜማ ቀይሬ ሙዚቃ ቀይሬ የባሰ መጣ። ቢኒዬ መድረክ ላይ ተስሜ ዜማ ተሳምቼ ግጠኛለን ና ወንድ ስሙት ዜማ ቀይራ ገንዘብ ብዙ ብር ከሰጠው ሊቀይር ይችላል። አይ ስሙኝ ነው እኮ በገንዘብ አይስሙኝ። ብሩ ሲስምህና ገንዘቡን እዚህ ጋር ካየው አይ ሴት ናት። ለምሳሌ እኔ ሴት ናት መድረክ ላይ ዶላር ነው የያዘችው ስትሰጠኝ የባህል ልብስ እንደለበስኩ ወደ ቤት ይጃል ጓደኞች እንዳይካፈሉ እንደዚህ አይነት ድንጋጤ ውስጥ ገብተህ ከሆነ ሴት ናት መቼ ለመስቀል እንስ ያለፈው አመት መስቀላ ፐርፎርም እያረክ ነበር? አዎ ክለብ ውስጥ ክለብ። አዎ ለምን ቀየርክ ነው? አጋጣሚ እየዘፈንኩ ነው እሷም ልሸልም ይመጣ። አዎ ለጥናት ቆይ የመጀመረውን ዘፈን ብቻ አንጎርጉር እየዘፈንኩ። አዎ የሚቀይ በብር አንተ ብር ያዝና አስብ ካስቀየረ ይቀርበሲሉ ሁሉንም ትቼ ሁሉንም ትቼ ከምንም በላይ አንቺን አምኜ አንቺን አይቼ ከዘመድ ሳልሆን ተጓደኞቼ ከሁለት አንድ ያጣሁ ሆኜ ቀረሁ ተለያይቼ። የቀየርከው? ጥያቄ አለኝ። ይቅርታ አድርጉልኝ ፈቀድክልኝ።
ሁለታችንም ነው የሚመለከተው ጥያቄ እሺ ያጎትህ ዘፈን ነበር እኔ ሳውቀው ይሄ አጎትህ የዘፈነው ዘፈን ጥላሁን ገብረአብ እና በኋላ ደግሞ አስናቀ ሪሚክስ አድርጎ እንደገና ዘፈነው ዘፈኑ ይማን አስናቀ እቺ እንደው በመሃል እናውራትና አላሳዝንም ወይ የሚለው ሙዚቃን ድርሰቱ ያስናቀ ነው እና እንዳጋጣሚ ጥላሁን አዋሳ እኮ ነው አይደል አዋሳ ቶታል ክለብ ውስጥ እየዘፈነው እንዳለ በቴፕ ካሴት ላይ ቀዱት አዎ እንጂ ስቱዲዮ አይደለም ስቱዲዮ አይደለም ላይቭ እየዘፈነ ነው አይደል አዎ ቀዱትና በካሴት ተከፋፍሎ ቀወጠው በቃ ከአዋሳ ነው የተገኘው አዎ ማለት እሱ አዛ አስለምዶት ነው ዲ ሙሉ አልበም ያዘጋጀው ነበር አሁን ጥሌ ዝም ብሎ ማንጎራጎር ይወዳል ብራዘር አሁንም አስሩን አስር ዘፈን በዛን ሰዓት ቢዘጋጀው ከዛ ውስጥ በቃ የመረጠ የፈለገውን ይሰራ ነበር በዛን ሰዓት እቺ ዘፈን እዛው ተወደደ ይችላል እዛው በካሴት ነው ብሎ እቺና ታሪክ ይሄ ዘፈን ግን የሚገርመኝ በጣም ሰው በጣም ነው የሚወደውና ሁሉም ይሏል ሰርግ ቤት ተከፍቶ ያለ ይሄን እኮ አረ ሰርግ ቤት ሳይከፈት ይቀራል በጣም ሰው ይዘፍነው ነበር ሴቶችም ወንዶችም ነው የሚወዱት አላሳዝንም ወይ የሚሉትማ ያው በቃ የተቀሙት ይሆናሉ አረ አልተቀሙም አብሮ ይላል እስቲ በሚሰማው አሪፍ ነው እኔ በጣም ስለምወደው እሺ ይሄው እንስማ አስላውን ዋናው ከጥላውን በጣም ጥሩ አርጎ ዘፍኑ ግን ለብሶት የሚመች ነው በጣም አዎ ዘፈኑ ግን እና ዜማውን ያው ሪያሊቲ ሆነ ነው ትክክለኛ ታሪክ ያለው በጓደኛዬ ነው በጓደኛዬ ይሰራው እነተኛ ታሪክ ያለው እና ብራዘር ሰርቶታል ከዛ በኋላ ደግሞ አሁን ምርጥ አርገን እየሰራው ነው ሪሚክስ አርገ ሰርቻው ነግበኒ በ አረ ነገ ነግበኒ በይ ምን አይበጅሽ ማይጠቅምሽ ማዘኔ እንደምን ተሳነሽ ማለት ነግበኒ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ አላሳዝንሽም ወይኔ ምን ብለሽ ነበር ጉድ ባራራራራራ ሞተልክ እንዳላልሽ ባራራራራ ወይኔ ከዘመድ አዝማድ ለየሽ አላሳዝንሽም አላሳዝንም እኔ ወይ አላሳዝንሽም አላሳዝንሽም ወይ ተይ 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 ረተይ አረ ብራችንን ያን የትምርት ቤት ፈጀ ነው በዚህ ዘር በሴሉ ሁሉንም ተቼ ሁሉንም ተቼ ከዘመንም በላይ አንቺና ምኜ አንቺና አይቼ ከዘመድ ሳልሆን ከጓደኞቼ ከጓደኞቼ ወለታም ያጣ ሆኜ ነገረሁኝ ተለያየን አስልዬ በድጋሚ ቴንኪው በጣም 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 እና መድረክ ላይ ተስሜ ዜማ ቀይሬያለሁ አዎ ወደ ምን ቀየርከው ወደ ምን ቀየርከው ወደ አለማየርቆ አአ አለማየርቆ መርጣው ነው እሷ ወይ አይደለም በቃ አዛው ደሳመች አዎ ደሳመች በቃ አኛቸው ወዲያው ጠፋብኝ ምዛፍ ወደ ፈጣፋብኝ ወደ አለማየርቆ ቀየረ ሌላ ጥያቄ እንደገና ሸለመች ልጅቷን ታውቃት ነበር አረ በባቃትም ማለም ደነግጣለሁ አላቀም ነበር የዘንድሮ ልጅ ባቃትም አላውቅም አላውቅም ነበር ምን አልክ ፍርፍ ነው የዘንድሮ ልጅ ለአባቴ አይ እሺ ጥያቄ ከጨረሳችሁ ወስኑ አረ እንዴት ነው ነገሩ እውነት እንዴት ነው ነገሩ እኔ ወደ አለማየሁ ወርቆ ግን ሳይሆን ያላንቺ ኖራለሁ በሚለው ልጅ ነው አምና ልጅ ነው ሁለተኛ ነገር የመድረክ ኤክስፒሪየንሱ ይወስናል ትንሽ ልጅ ነው ሲዘፍን የሆነ ሰው ሽልማት ሸልመው ግን ዘበልቀኝ ግን እኔ ምክንያት አለ ወይ ሳመችው
ماركوس تسمعك منال بات بيجالو እሺ ቢኒ መድረክ ላይ ተስሜ ዜማ ቀይር ያለውን ጥላሁን አስኔና ማርቆስ ወይ ጉዳይ እነት ነው ብለዋል አሁን ቢኒ ያወራው ነገር እነት ነው ውሸት እንዴ ወይ ጉዳይ እነት ግዴለ አታቀኝ እርግጠኛ ፊቱ ላይ ያየው ነገር እነት ይስ አሜ ጥላሁን ለጀኔ ነኝ ማለት አይደል ሳምከኝ ወይ ከቢኒ ከማውራት በፊት ጥሌ ፊቱ ላይ ያየሁት ነገር አለ ያልከው ምንድነው? የኔ ልጅ ድምጻይ ነው። አ እንደዚህ ይዘፍናል። አ እና አናን ግዜ ይሄ አሁን ያለው ነገር በሌላ ፐርሰፕሽን አቃለሁኝ እንዴ? ኦኬ ከዛ ጥርጣሪ ነው። እሺ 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 ቢኒስኪ ንገረን ታሪኩን እና የቀየርከውንም ዘፈን በዛው ትልቅ እንትን ነው እየዘፈኩ አጋጣሚ ነው። ሷም በከፋታል በከፋት አለ ከመጣች ባጥነው መጣ አጋጣሚ እኔ ዞር ሰል ተገጣጠም ነው ሲሳይ ነው ሲሳይ ነው ቢኒ አችን ሰዓት ስለዚህ ወደ ዓለም አየር ወደ ምን ወደ ሚለው ዘፈን ቀየርከው እዛው በቃ የሆነች እሺ እየዘፈ እንትን አላሳዘንም ወይ ዘፈነ ሟ ትሉለታላችሁ ከዛ ተቀየረው እሺ ማን ልለታለ ማለት አላሳዝንም ወይ አዎ መጨረሻው እሺ አላሳዝንም አላሳዝንም ምን ይሆን ማን ብዬ ማን ብዬ በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው ቀድም የጥላሁን ያስኔንና የማርቆስን እንግዳ ጋብዘን ነበር አሁን ደግሞ የፍልፍሉን የቢኒንና የአሌክሱን እንግዳ ወደዚህ እንጋብዛለን ሰላም አቢን ወደ መድረክ ሰላም ወደዚህ ተመጭልናለሽ ሰላም መጣለች ፍልፍሉ ሰላም ላንተ ምንድናት አይደል ሰላም ላንተ ምንድን ከበብ ነው ማለት ከበብ ቢኒ ሰላም ላንተ ምንድናት እኔ ምግብ ቤት አላት ምግብ ያዘሽ አሌክስ ሰላም ላንተ ምንድናት ዴኬር አላት ዴኬር አላት ምን ማለት ዴኬር ማለት እናንተ የምትቆዩበት ይቅርታ የምታቆዩበት ማለት እሺ በጣም ነው ማመሰግነኝ እሺ ሰላምን ፍልፍሉ ክበብ ነው ማቃት ብሏል ቢኒ ደግሞ ምግብ ቤት አላት ብሏል አሌክስ ዴኬር አላት ብሏል ፍልፍሉ ከፍልፍሉ ጀምሩ ከፍልፍሉ እኔ ዴኬር ውስጥ ነው ጠይቀው እንዴ ፍልፍሉን ጠይቁት ክበብ ክበብ ነው ማቃት ብሏል የቲያትር ነው የቲያትር ክበብ ነው የምን የምግብ ቤት የምን የሻይ ቤት ነው ወይስ የቀበሌ ክበብ ክበብ ነው በቃ ክበብ ውስጥ አውቃታል ቀበሌ ክበብ ነው ክበብ እኮ ምን እንደን ክበብ ምን
ይከባብ እኮ እንደዚህ ዞሮ መከባብ ነው ማለት ነው። ከባብ ከባብ የቲያትር የቲያትር ከባብ ማለት ነው። እሺ ይሆንልህ። እሺ መከባብ አልኩ እንግዲህ ምን ነው? ክለብ ውስጥ ነው ከባብ ነው። አንዱ መረጡ ሰው ስንት ነገር ያምረዋል። ተሳመው ልጅህን ክለብ ውስጥ። እሺ ወደ ቢኒ ግቡ። ቢኒ ምንድን ነው ያልከው? ምግብ ቤት አለ። ምግብ ቤት አለ። እና ደግሞ ምግብ ቤት አለ። የምግብ ቤቱ ስም ማን ነው? ምን ይባላል? ሰላም ሰላም ምግብ ቤት። ሰላም የሷ ስም ማን ነው? ሰላም የአባቷ አባቷ ይጠራ ነበር። አዎ አይ እንድትቀርብ ያለበት ነው። እንዴት ነው ይሆናል? ካወቅካት ያስኔንም ጊዜ ይሆናል። ካወቅካት ካወቅኳት 3 አመት ምናምን ያለ 3 አመት እሷ ጋር ትመገብ ነበር። አዎ የዛሬ ምግብ ይጣፍጣል። ፍርፍሯ ፍርፍር በፓስ ፍርፍር በፓስ እንጮቴ እንጮቴ። እሺ ማርቆስ ማርቆስ ቢኒ ፍርፍር በፓስ የአምስት አመት ፍርፍር በፓስታ ስንት ብር ነበር? እሷ ጋር መበል ስንት ብር ነበር? ፍርፍር በፓስታ ዋጋውን እንዴ? ዱቤ ነው እንዴ? አይደለም። አይ አብም 25 ብር አይደለም። ከዛ 25 ብር ነው አይደል? ኮንታክተር 530 ብር ዴኬር። አንተ ጋር ዴኬር እንከታለን። ነብሮ ቦቪ ደግሞ ዴኬር ነው መሆን። ቆይ ቢኒያም ጋር እንጨርስኝ። ቢኒያምን እንጨርስ። ቆይ እሱ እሺ፣ አስነ በሳምንት ስንት ትመገባለሽ? አራሴ ይሁን አቃል መድኃኒት አይደል? በሳምንት ስንት ያልወጣው እንዴ? ግን ጥያቄ አለኝ። ጥርቅ አድርጌ አባት እዚህ ቁጭ ብሎ እንጀራ እየበላ እሷ እንደገና ትደግማለህ። ምን ጽፋል ፈው ማሽም ፀሐይ መታል አይደል? አዎ ከክለብ ስትወጣ ምናምን አንዳንድ አረ በቀን በቀን ቀን ላይ ትሬኒንግም ገብተህ ምናምን በኤምኤስ ሙዚቃ በምን ማርሳት ነው ማቃ። ወደ አሌክስ ግቡ። አሌክስ ልጅህን ለእዛ ስለምን? እኔ ልጅ የለኝም። አረባከ? አዎ እናንተ ነው እንደ ልጆች የማያችሁ። እግዚአብሔር ይስጥህ። ልጅ ይለው እንዴ? አሁን እኔ እንዳሸመጥጥ ጥያቄ የለኝም። ልጅ ከሌለማ ይሄዳል። ራሱ ቁጭ አይልም እንዴ? ልጅ አይደል? ስማኔ ይገባው። እኔ ስለገባው ቦታ አንተን ከተለው ነው ወደፊት አስበን እንት ያለው አልቀቀን ነው። እኔ ሙሉ ዴኬር። ኦኬ እዛ ስትሰራ ነው የምታውቃት? ዴኬር የራሱ አላት እኮ እዛ ስትሰራ ነው የምታውቃት። ለስራ ሄደህ ነው? ሀይዴ ከሰው ጋር ነው የሄድኩት። ምን ማረጋገጫ አለ? ስሟ ማን ነው? አሌክሶ ማረጋገጫ አለ? አሌክሶ ስሟ ማን ነው? የኔ ጓደኛ የመጣችው ህፃን አለች። ስልክ የለውም እንጂ ጠይቁ። ሁለት አመቱ ነው። ወስኑ። አሁን ወደ ውሳኔ በደንብ ያታ እንዴ? ልትገዛት ነው? ቴንክ ዩ። ጨርሻለሁ። ጨረስክ? ምን ጨረስክ? ቆይ ነገር ምን ጨረስክ? ምን ጨረስክ? ሶስቱም የሚያቋታል። ስድስታችን ነው የምናውቃት። እሱና እሱ ብቻ ናችሁ የማያውቋት። እሱ የሚያውቃታል፣ እሱ የሚያውቃታል፣ እኔ የማውቃታለሁ። የት ቦታውን አልነግርህም፣ ግን ሁሉም ያውቋታል። ሁለቱም ያውቃታል። እግዚአብሔር ሙት። እንዴት እንደዛ ነው? እቺ ልጅ አይቻታለሁ። አስታውስፋል። ይፈልፈል። እኔ የማውቃታለሁ። ታዲያ ልክ ነው። እኔም አውቃታለሁ። ስለዚህ ወስ ከማን ጋር ነው አሁን? ከሶስቱ ከሁላችንም እኮ ምን ማለት ነው? እሱም እሱም ከሸመጠጠችን መልሰዋል። ውጭ ከእንግዶቻችን ከሸመጠጥሽን ግን አንቺ በጣም በእውነት እግዚአብሔር ብለሽ ነው የምታወራው። ልጅ የለሽ፣ ከእኛ ልጅ የለሽም። አራታችን አይደለ? ልጅ የለሽም፣ ግን እናቅሻለን። ተቃጥላ ነበር። እናንተ ማርጆቹ አባ ማርቆስ ነው እንጂ የገረበ ማርቆስ እንጂ በተናጠል አይደለም። አሁን እንግዶቹ ውጭ ከእንግዶቹ ውጭ ከበረከት ነው። ዴኬር አይደለም። በረከት አስኔስ ያው ክበብ ካወሩት ክበብ ፍልፍሉ አስኔም ፍልፍሉ ማርቆስ እንዴ ፍልፍሉና በረከት ለማንኛውም ፍልፍሉ ነው ብለዋል። ሰላም እንደምን አለሽ? ሰላም ነሽ ወይ? ከሶስቱ መካከል ትክክሉን ያወራው ወይ ትክክለኛ ግንኙነት ያለሽ ከማን ጋር ነው? ፍልፍሉ። ከፍልፍሉ ጋር። ፍልፍሉ ስለ ሰላም ንገረን። እኔ ሰላምን ከብዙ ዓመት በፊት ክበብ ውስጥ አምባሰል ይባል ነበር። አዎ፣ እኔ ጋር አብረን እንሰራ ነበር። ክበብ? አዎ። ክለብ መስሎኝ አታውቅም። እዛ ከኔ ጋር ትሰራ ነበር። ከዛ በኋላ አሁን እዚህ መጥቼ ነው ያወቅኳት። አሁን ሰላም እዚህ ሁለተኛ ፎቅ ላይ ሁላችንም እንሄዳለን።
ጸጉር ቤት አርት ውስጥ ነበርኩኝ ከፍልፍሉ ጋር ያው ልጅ ነበርን አርት ውስጥ ነበርኩኝ አሁን ደግሞ ወደ ጸጉር ማያው ገብቼ ያው አርት ውስጥ ነው አሁን የሚያለውት የወንዶች ጸጉር ቤት ነው ኤ ፕላስ ይባላል ዩዋልፎስ ፕላዛ ላይ ሁለተኛ ፎቅ ሰከንድ ፍሎር ላይ እንትን ሰከንድ ፍሎር ላይ 213 እንገኛለን እና በጣም ፓኬጃችን አሪፍ ነው ሰርቪሳችን አሪፍ ነው ያው እንደዚህ ያሳመረን እዚህ እንልካቸዋለን ጥያቄ አለኝ እኔ ጥያቄ አለኝ ባለፈው አንተ ምንድነው ያልከኝ እኔ አንተ ምንድነው ያልከኝ ወደ ኋላ ገብተህ ባንድ መቀስ ነው የምትወጣው አላልክ ሰላምዬ ይሄ ጸጉር ይሰራል ላይሰራ አባቴ በዚህ ምስጋና ነው ያልከኝ ሂሳብ ይሄ ሙሉ ሂሳብ ነው ምን ገማሽ ሂሳብ አሁን አሁን እነቱን ተናገር አይ በዚህ ለ ይሄ መተራበት ያ ይወራል ለማንኛውም ማርቆስ ይስተካከለ አይዞ ችግር የለም ጸጉር ቤታችን ለማንኛውም ጸጉር የተሻለ ሰርቪስ ይሰጣል ብትመጣም ጸጉርህ ደግሞ በደንብ ትሪት እናደርጋለን እሺ ሰላም ስለመጣሽ ይላል ገና መሰግናለሁ አመሰግናለሁ እሺ ተመልካቾቻችን በፕሮግራማችን ዘና ያላችሁ እንደሆነ እናምናለን እድሜ ለአስኔ ካሁን ባለው ነጥብ የጥላሁን ያስኔና የማርቆስ ቡድን 5-2 እየመሩ አምስት ነጥብ ለማግኘት እስቲ ቢኒ እንደቀድሙ ነጥብ አሰጣለሁ ሆነ ይቀርብናት ማይክ ላይ የማርቆስ ምን አባ ራስ አይደለ እንደዚህ ወደ ፕሮግራሙ ለሁለት አመከከተለ ሁላችን ዘይክ ሰሚን ግን ማለት ተመልካቾቻችን ላይ ያለው ፕሮግራሙ ለመቅረጽ ያለው ላይ እሱ ነው መጀመሪያ ወደዚህ ፕሮግራም ከመጣ አፍሮ ነበር አፍሮ ነበርኩ እንደዚህ ያስይዝ ነበር ዲጋ ነበር አይደል? ማንኛ ወደዛም እንደሽሽብ እንዴ አትበል። አዎ። ወጃን ጥላ ተከረጥ ወይ? እሺ ቢልዬ የሆነ ነገር እስቲ። ቆንጆ ነገር ከተካለ ነጥብ ተሰጣለ። እንሰጣለ። አይ ያው ያው ጧታሉ የራስ አስናቀም። እሺ። የሆነ ነገር ላይ በጣም ምጩ። በጣም አንዴ ትዝ ይለኛል። ትሬኒንግ ልትወጣ 7 ሰዓት ላይ እና ባል አለ። አዎ። እና ቤት ውስጥ ዶሮ ተገዝቶ ምናምን እሱም እንግዲህ ትሬኒንግ ብሎ ይወጣል እኔም እወጣለሁ ማዘር ብቻ ነው የምትወጡ ሶስት ዶሮ አለ እንዴ ምን እንደዚህ ያረጋችሁ አላችሁ ማለት እንዴት ነው እንዴ ልገንጥለው በምን ልገንጥለው ነው ማለት ያው ሶስት ዶሮ ይከብዳል ባንቀ 39 ማቀራረቡ ይቅርብና መገንጠላ ናቀኛ ማቀራረቡን እንጂ መገንጠላ ናቀኛ ይላል ዶሮ ሻኛ ማቀራረቡን እንጂ መገንጠላ ናቀኛ ወጥሮማ ድዋይዳኛ ይላል ዶሮ ሻኛ ማቀራረቡን እንጂ መለየታን አውቀኛ መገንጠላን አውቀኛ መገንጠላን አውቀኛ ቆንጆ ምርጥ ዘፈን ነው። አዎ 84 እሺ ሌላ አንድ ጨዋታ አስቲ ጨምሪ በጣም ነው ምጭ ሁለቱ የጣፋኝ ይበራል በጣም እኮ ነው የሚጮቱት ቤት ውስጥ ሁለቱ ቤት አባትና የሺና አስኔ በጣም ይጮቱ እናተህና አባተህ አዎ አዎ እኔ አባንተ አንዴ እንደውም ትዝ ይለኛል እኔ አባዬ እና ብዩ አላቅም እኔ ፊት ለፊት እንደውም አንዴ ለምን እንደሆነ አላቅም አባዬ ብዩ ምን ነው ቸግሮ ነው እግዚአብሔር ምን ብዩ አላቅም አባዬ ለማጣ ምን አንኑ ነው ይሄው መስማተ ግንባሩን ይሰንኩ እንደጠዋ ቸግሮ ነው እንዴ አዎ ቸግሮ ነው ምን አትል አባዬ አሁን ልገፋይ ነው ብራቦ ይሄ ግን እንትን ነው የት ነው እየሰራው እንትን እያለን ትሬኒንግ ላይ እንዴት ትቀልዳለህ እያለን እና ይሄ የእናቶች ቀን አይነት ምናምን ፕሮግራም ምናምን እና በጣም ቀልል ትንሽ እንትን ምናምን እናቶች አሉ ወደ ክፍላ መጠን ነው ኢሳያስ ታምራት ፋይናል የተወዳደረበት ድሃ ማለት ነው ወደ መንዙማ ምናምን የቀየረ
እና እሱን እየጀመርኩ አንዲ ሴት ነበረች በሰራተኛ እስደክ ወላከን ምማተኝ ኑሮዋ ሆነና ያባከን ደላ ለጅጃጠ በሽ ነው ይሞት ባላ ታዲያ አንድ ቀን ተዋት ወደ ምንዙ ማገባ ማለት ታዲያ አንድ ቀን ተዋት ማለዳ ተነስታ ቀጠል ተርጋ መጣ ሳታርፍ እንኳን ላፍታ ልጇን ባንቀልባት ላለት ቀዳ ተለመደች ዝመሸት እናቶች በቃ እያለቀሱ ናም ነው ኩምብስ ባለችበት በድካም ስሜቷ አመለጣት ፈሷ ብዬ ደነገጥኩን ይላል። ባክስቴጅ ምናምን እንደዚህ እንትን ስትል ምናምን የምትጮቶ ነው እንትን የምትለው እና አጋጣሚ እንደዛ አልኩና አመለጣት ልጇ ይድሏ ሀብቷ ነው እና በቃ አጠገቤ መጥተው ሊሸልሙኝ የነበሩት እንዲህ በዚህ ስታቢሉ ደስ ነበር። አመለጣት እና በቃ ስንት ነጥብ? ሁለት ነጥብ ሰጥቷል። ስለዚህ በአብላጫ ድምፅ ሁለት ነጥብ ሰጥቷቸዋል። በጣም ትችላለህ። በጣም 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 የሚገርም ጨዋታ ነው። በጣም ደስ ብሎናል። እኔ አንድ አንግል አየሁ። በጣም ደስተኛ ቤተሰብ ያላችሁ። ለዚህ ደግሞ አስኔና የሽዬ ናቸው እና ያደረጉ ለሁለቱ መመስገን አለ። የሽዬ ባለችበት ክብር ግባት እንመጣለን። የሽዬ ለማንኛውም እስካሁን ባለው ውጤት የጥሌ የአስኔና የማርቆስ ቡድን 5-4 እየመሩ ነው። 5-4 ዋው ደርሰናል። ጥላሁን ታሪክ ነገር መበረታታ ታሪክ እርኪ ታሪክ ከመንገሬ በፊት አላ መሐመድ ወርዲ አንድ ዘፈን ነው ይቻላል ይቻላል ያረጋል ጥሌ ነው ጥያቄው አካል ሰበርታ ወስተን ከቲራመና ሰበርታ ወስተን ከቲራመና አመን ነፍሲ ወጉል ከጀና ወሚን ባይ ya ma waya ma fa min garbi bali likma ni taina wala dan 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 da dan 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 kala kala birti ulet sada shersana taranda da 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 tanai omlal mara omlal mona amasaknal ene asne wu basma kamr migerm dimtsa na yale ye dimtsai mahamad wardi ibal ejik beyam beitopyanochim nwode miwodet zafayni bakdmiya gen ሰላም ለሱዳን ህዝብ፣ ሰላም ለኢትዮጵያ። ይሄ ምኞቴ ነው። ይሄ ድምጻዊ በወርቅ የተለበጠ ሰዓት ሸልሙ ጉድፈል ሸጥከው አበይታ ስፔሻል ነው ብዬ አንድ ሴትቴ በጣም ስፔሻል ውጤት በማምጣቷ በትምህርቷ ላይ ሊሰጣት የሚገባኝ ነገር ሳጣ የኔ ማስታወሻ ነው። በህይወት ብኖርም ባልኖርም አንቺ ጋር ይቀመጥ ብዬ ለሷ ሰጥቻለሁ። የት ነው የሸለመ? ሱዳናዊ ነው አይደል? እንዴ ታወቀ። ምን ሰርተ? ሱዳን ሀገር አብሬው ዘፍኜ ነበር። አይኮበሌ ሲል ነው። አይኮበሌ አይደለም አይደለም።
سودان اگر ابرو زفنيه نبر مدرك يعني كوبلي ادلم كذا والا ايتوبيا سيمطا دمو مدركون ابرن ابرن سنسرا اجيت بقام تلك اودينس نبر وقتو لا يزفنكوت زفن بقى تو تو اشون تو سلازي اسو بقام يزن سميت ايتو ساعتو تو تلي سطينا يورق يتلبطن ريكو سنت عامه تبلن 94 اكبابي يوسلي يني سراچ فاند مقلي تلك زبيجي تزغايتو مقلي نو ك150 شي سو بلاي نبر اونم يسمو ينو يا قالو ينفرسو ا بروغرام اسكو احمد وردي ممطاتو ديا قال كاغارو نو تترتو يمط تلك فيستيفال لاي سوما لنكش ايمطا لنكش ايمطا شي አሌክስ ምን ነው ተነጋገሩ ሲያየን ደስታይላችሁ ጠያቄ ሲሻለም ትናለ ስለዚህ ሲሻለም ትናለ ለያው ዝም ብሎ ተነጋገሩና ተየሰማናችሁ ይሁንሽ ነገር የሚመስል ወነት ነገር አለ አዎ እቺ ማማሱን ማምጣቱ ከሱ ጋር አንከራተተው እንጂ ተለበጠ ወርቅ ይችላልመችው ጻልጅ ምናምን አዎ እንየማን አንዴ ጫቅይ ተናል አመናችሁት አዎ አመን አዎ ጥላሁን እልፈነ محمد وردي يورق ساعات شلمونا يالون فلفلو بينينا اليكس نتري ما كورق مرا يجبوال اه ثانك يو اجاوبتولي من الترغاغت سايرغاغت اناتم ونتي الفداه طلعون الفداه يورق ساعات محمد وردي شلمونا يالون فلفلو بينينا አሌክስ እውነት ነው ብለዋል አሁን ጥላውን እልፈን ያወራው ነገር እውነት ነው ውሸት ነው እውነት ነው አኛ ሱዳኖችን አንማቀቅ ደግ እንደሆነ አስረዳ አሌክስ ቢቱን እናዘጋጅ በጣም ብዙ ዝም ነበር በጣም ብዙ ተጠርቶ ነበር የከተማው ሰው ምንም አልቀረም እዛም ተክላይ ሰራ በፊት ነው ሱዳን አገር ይሄድን ጊዜ በኮሚኒቲ ኢትዮጵያ እና ሱዳን ግንኙነት በሚል አንድ ዝግጅት አዘጋጅተን እንድትተቀራርበን ነበር ከዛ በኋላ ግን ቀጥታ በመድረክ ላይ እንደዚህ ፍለፍት ሲመጣ አንደኛ በጣም ማከብረው እጅግ በጣም ወዱ ድምጻይ ነው የወርቅ ሰዓት ሳይሆን ማስተካከያ በወርቅ የተለበጠ ውስጡ በወርቅ የተለበጠ ሰዓት ራሱ ነው የነገረኝ ባስተርጓሚ it's gold ውስጡ gold ነው አለ በጣም ረጅም ጊዜ አስቀምጬ የዛሬ 3 አመት እጅግ በጣም ለማከብረውና ለሞዱ ባደራ መልክ ነው የሰጠው ልጅቷ ማውን ተሰማኛለች እየሰማች አንደግረ ፈልጋከኛ ታለሽ የተለበጠው ተቀብዬ የኪነጥበብን አመሰግናለሁ አንዴ ለኪነጥበብ ሞቅ ያለ ለመሐመድ ወርዲ ለመሐመድ ወርዲ ተመርካቾቻችን በፕሮግራማችን ዘና ያላችሁ እንደሆነ እናምናለን እንግዶቻችን አስኔና ልጁ ቢኒ እጅግ በጣም በሚያምር ሁኔታ ያዝናኑ ስለሆነ ለሁለቱ ለሁለቱ ፍልፍሉ ታሪክ ነገር ከድመት ጋር ምስጥራው ብቻ እኔ ወረቀት እንዴ ያንተ ወርቅ ለዚህ ማለት ነው አዎ በርክዬ እኔ አንድ ድመት አቃለሁ ሁሌ እንደው የሆነ ነገር ባያየች እስቴ አይደለም ልክ ገርልፍሬንድ ነው የምትመስለው እናት መጣናጣራል ሄሎ ነው ብላ ምትላለችና ልክ የሰው ቃል ነው የሚመስለው ሄሎ ነው ውሽማ መጣች እየጠራች ነው ማለት ነው እና ጅመቶች ሴንስ አላቸው ይሄውን ቃል የሚጠቀሙ በዛ ነው ወይስ በደንብ አዋራች አይ ሚስጥር ነው ያው ሚስጥር ያው ኩለታችን አወራ በምልክ ቋንቋ ያ በሚስጥር በሚስጥር ነው በምልክት ነው ወይስ በቃል ነው እ እንደው ነው ወይ በብልክ ቋንቋ አይ ሚስተር ሚስተር አህ ክፋት ነው ያወራችሁት ወይስ ደስታ ሁለት ነው ክፋት ነው የክፋት ነው ሚስተር የነገርካት ወይስ ጥሩ ነገር እሷ ክፋት ነበር እኔ ደሞ ወደ ወገንት ቀየረ አህ ድመቷ አህ የስንት ወር ድመቱ አይ ጊዜያን አላውቃትም ያንተ ጎረቤት ድመት ነች የጎረቤት ነው አዎ ያንተማ ያጥቶ ኧረ ያለት ያን ምን በልካ ታደርጋለህ በእልም ነው በእውነ እ በእልም ነው በእውነ በእውኔ በእውኔ አታንተናለች እኔም አይሆንም እናም ብዬ ዳርፋት ሶም አንገታን ነክስ ካተመ አይደል ስማ እዚህ ተደይ ስማ እውነት ነው
أونت نو لمن أسنى عسني بركة جمت بيتو ست جبا ويميك الربنا جر لسيك الربنا جر ليهوني كلا ست نكا قتا إلى تال وينم دمو يالي جنوتت ست نكا بت ليهوني كلا سما لودمو كاو كاكي سارة سوان ماسكة يسيشيالا باركوز وينيت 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 زيانت نينجا لا من لترنا من المنازل سؤال عدل لهم كونات وشر كونات كونات حسنين كونات كونات ماركوس هاو يا دي هاو كونات ها بنقدر أتشل تمر كاشو تشر دبنا تمي غير ما ينقدر بزوج زي بيت مست قال قالوا تمي سات أو هو وشان بتري بتطعم ما ينام بجيب بتسات أو باتسات أو بيت أب كان بيت أب كان ستيري كتلا دمت كن فلات عم تشان هاي تدل هاي تكلم اللي مستقر من بينه دمت كمان كل سو جديد جالك كفلا لك سو لهم هاي كتير بات لو شاكو مجبات كذا لدمت كن سامبام تكذا له وتهتم تكذا له منام قلنا لا perception على إشي يكرت على كلنا كسوي شجع أيك ما تفوق بس كدمو يا ما يتعيل على شو سلمي بال بس سويت دمت مياسات دقت لزاي نقطة كان جيت نور كو عون لما سالك أنت قا بتأمو داجي ما تفهم فز مالك أنا ما سكتمه هذي جمتي يودا أبتن بيتين جمت هاي عون لك كن دال كونو صوفا لينو منا مثل ديتنا أي تبلا لك كندي سلاجو قامت على تلا كذا قامت على تلا كذا كذا لما نيو فلفلو كدمت غار مستر عور تشالو يالون طلعون الفنا اسنينا ماركوس اونت نو بلوان اون فلفلو ياوراو نغر اونت نو وشات نو ازواتال يونه نغر يازاتال نالي يازاتال وشات نو دمو تنفر بفكر واسرع إن غرقت تاي لا يهون جزو تمل تشبلو تكمل السوا من يهون تيجولين ودوم اللي تني عياشو عند برو ربين سكام الكونير قاو لينين بفكر كرتاو بهجوا وديتيون بكني عند سير نام لينا ولا نام زي ما لو ميتا جنيو تاري الجو أنا أي دونو I don't know. نزي دمو باندانس يبارال فرنسا ياغر مينور كانسو غار اول اوروبا زورنا امريكا منزيو جابان انزي اثيوبيا استم افريكا غن انتال كاندانس يبارال بتام روك نو ميسروت بتام ازا اوروبا بتام نو متاو كانسو بتام متاو اه يطرام غسم يراسينم سراوچ سرال بتام اون چوهتين راسو چوهتين بسمون يا ميتا ميتنا لهو بدل دسوبن چوالو چيالو Yo,
نبهر انديز مامات كنسوا بجراش من مال تسمات وشوتين بسمو يهو عبيت عميت لعلو بدل تنسو بنشو عالو تيالو عارف عباتني عالو عصلي كبيني غار بغارة مسرات انتنين لاتشو بعد موزيكا انجدي عصبنا لستي وحساب درجان انجدي برتاب لاتشو بيني وش عرش عمد تلو نگر كالا بيني وش عرش من لعلو የኔ ጌታ ኑርልኝ አሜን አንተም ተባረክልኝ አንተም ብቻ ሳይሆን ለኛም ኑርልኝ አውዳችሁ ለውዳችሁ አንተም ተባረክልኝ ካቾቻችን በፕሮግራማችን እንደተዝናናችሁ እና ምናለን እንግዶቻችንን ተወዳጁ ድምጻዊ አስናቀ ገብረየስንና ልጁን ድምጻዊ ቢኒያም አስናቀ ገብረየስን እጅጋር ገና መሰግናለን እንዲሁም እዚህ ያላችሁ ከሎሬት የኪነጥበብ ማሰልጠኛ ማዕከል የመጣችሁ እንግዶቻችንን እጅጋር ገና መሰግናለን በዛሬው ውጤት የጥሌ ያስነና የማርቆስ ቡድን 6-5 አሸንፈዋል 6-5 አሸንፈዋል የዚህ ፕሮግራም ምርጥ አውነት መድረክ ላይ ተሰሚ ዜማ ቀይሬያለሁ በጣም አላሳዝንም ወይ አንደኛ እነዚህ የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ከድም መጋ ሚስጥር አውርቻለሁ ሳምንት ከሌሎች እንግዶች ጋር እንጠብቃችኋለን ሁሌም ስለምትከታተሩን ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን በአስናቀ ገብረየስ ለይኔ ሰናድሬ በሚለው አይ በዚህ አጋጣሚ የግድ ማመስገንም ስላለ አባትና ልጅ የምር አንድ አይነት ናቸው ለኔ የምር ነው በጣም አስኔ ማለት አርቲስትም እንደዚህ አይነት ነው እግዚአብሔር ያብዛለን አሜን ከመጀመሪያው ከሰዓት ጀምሮ ከመምጣት ጀምሮ ፈቃደኛ ከመሆን ጀምሮ እሱን ሰርፕራይዝ ለማድረግ እኔ ያላደረግነው ጥረት የለም በቢኒ በኩል ማለት ነው ከሱ ጀምሮ አባትየውም ልጅም ቀና እግዚአብሔር ቀናነታችን ያጣላል በጣም ነው እናመሰግነው አስኔም ቢኒም ግን እሷን ስለምን ተረሳላችሁ ማለት የግድ የሽየንም እናመሰግናለን ነይኔ ሰናድሬ አንዴ ሙዚቃ በጣም ሁሉ አንድ ላይ ባዱልንና በንጉርጉሮ ከዛ በሙዚቃ ከሙዚቃ በፊት ከሙዚቃ አንድ ላይ እስቲ ቁጥራ ነይ ሰናድሬ ተብከለከን ኩልሽ ብቻ በማደሬ ነይ ሰናድሬ ተብከለከን ኩልሽ ብቻ በማደሬ ነይ ሰመመኔ ማርዬ ገላ የሚቀናሽ ቁጣ ማርዬ ገላ እድራ አንበሳ ማርዬ ገላ ምን አሳደርሽው ማርዬ ገላ መውደድን ማር በጣም ቀላል ነው ሾው ማዝናኝ ነው የምንገኘው ባባይ ቲቪ ነው ሁሉም ምርጥ ነው እዚህ የሚገኘው ባባይ ቲቪ ነው ሁሉም ምርጥ ነው እዚህ የሚገኘው የምናካይ